በርካታ ቢሊዮኖችን እንደፈለጉ አርጎ ደረስ ብሎ በዋስ የሚወጣበት ማሰራር አለና ይሄስ አጠቃላይ በቁጥር ስር ያዋልናቸው ኮንትሮባንዲስቶች ጉዳይ ገዳ የተባሉ ደላሎች ከባለ ጉዳዩ ወኩል ግቢ ውስጥ የሚርመሰመሱበት ድል በጣም ነው የሚስተዋለው። የቃዎችን ዋጋ ማን ተመን የሚለው ጉዳይ ነው። የጉምሩክ ኮሚሽን በህግ አግባብ የሚታወቀው የስራ ቋንቋው ምንድነው? አብዛኛዎቹ ባርዳር አካባቢ ያሉ ባለሙያዎቻችን በሙሉ ማለት በሚቻል ደረጃ አማርኛ ተናጋሪ ልጆች ናቸው። የኮሚሽኑ ሰራተኛው ነው በደብቅ የጉምሩክ አስተላላፊነትን ስራ የሚሰሩ አካላት አሉ። በዚህ በኩል በጣም ኮንሺየስ ነው። ምንም ሰነድ ቫልዩ አድ የማያረግ ግባ በለው የሚባል አይነት ክፍያዎች የመሳሰሉት በቃ በይፋ የመንግስት እስኪመስሉ ድረስ ይሰራ ምንድነው? ከጫካ አውጥተ ነው የኢትዮጵያን ዋጋ በዚህ ትራንስፓረንት ስርዓት በተለያየውን የምግብ ዘይትን የሚያነሳው ሲጠፋ እዚህ ገበያውን ለማመስ ያዛርጎ ካልሆነ በስተቀር በርግጥ እንደው ያሳምናል። አንድ ሺህ ቀናት በላይ ደረቆ ደብላ ያቆዩአሉ።